ጤና ይስጥልኝ። በጣም የተከበራችሁ የኢትዮጵያ ሕዝብ፣ እኛ ኤርትራውያን ሁል ጊዜ በሰላም ለመኖር ከኢትዮጵያ ጋር ጥሩ ጉርብትና አድርገን ሞክረናል። በጣም ሞክረናል። ከስትራግላችን ጀምሮ ስለ ዓለም ነቀርሳ የሆነች የኖረችው ኢትዮጵያ የምትባለው ሀገር ለእኛ የወራሪነት መስፋፋት እየሄድክ መራገጥ ስንት ነገር ታልፎ እንደገና አሁንም ሌላ ቅሌት ውስጥ ደማችን ካፈሰስን በኋላ ክቡራን ኢትዮጵያውያን፣ ይሄ በጣም ሬክለስ የሆነ ራሱን ማዕከብ ራሱን በጣም የሚጠላ ኦፍኮርስ፣ ይሄ የምላችሁ ከሳይኮሎጂ አንግል ነው። ስዩም ተሾመ የሚባል አገራችሁን ይዞ እየጠፋ ነው። ሁላችንንም መከራ ውስጥ ያስገባል። ያልነበረ ጥላቻ ራሱን ስለሚጠላ እያወጣ እየተናገረ ነው፣ እያፋጀን ነው። ስዩም ተሾመ ወደም ጠላም በዘር የሚሰራ ሰውዬ፣ ምናልባት በኦሮምዬ ወሬቨር እኔ አላቅም። ኤኒዌይ ግን ሁሉ የአማራ ሕዝብ እየታረደ እያለቀ ልጆች መማሪያ አጥተው እየተንገላቱ እናቶች ያለቀሱ ልክ የትግራይ አይነት ነገር ኦሮሞ አገርም ውስጥ ይገባል፣ የታወቀ ነው። አማራም ውስጥ እንደዚህ በኦሮሞ በድሮን እየፈጀ ምንም የማይሰማው ሰውዬ በደም እንደሚፈለግ በአማሮች የታወቀ ነው። ከዚያ አይነት መከራ እንዴት አድርጎ እንደሚወጣ አላውቅም። አይናቸው ውስጥ እንደሚገባ ግን የታወቀ ነው። እሱ እነዚህ የሚፈጥሩት መከራ ኦሮሞ አልጠቀመውም። ሶማሊያ ውስጥ እየተሳደደ እየተደበደበ ነው። ለሴንጀማን ይሄ ሰውዬ ልጁን ይዞ ጠፍቷል። የእሱ አማካሪ የእሱ ፍለሶፈር ሆኖ እኔ የምላችሁ ግን ፋሽስቲክ ነው። በጣም ፋሽስቲክ ነው። አሁን ደግሞ ሁሉ ተበጣበጠ። ኤሪትሪያኖቹን አታክ የሚያደርገው አደራረግ አይናችን ውስጥ እንደገባ ለመናገር ፈልጋለሁ። ክቡራን ኢትዮጵያውያን፣ ይሄ ለኢትዮጵያውያን አይደለም። ኢትዮጵያውያን ቢዩቲፉል ህዝብ ናችሁ። ተዋውቀናል ደግሞ እንደምንጠቃቀም። ኦፖርቱኒስትስ ራሳቸውን ህሊናቸውን የሸጡ ሰዎች መሀል ውስጥ ገብተው ሊያፋጁን እየሞከሩ ነው። ስዩም ተሾመ በአማሮች አይን ውስጥ ገብቷል። ስዩም ተሾመ በኤሪትሪያኖች አይን ውስጥ ገብቷል። ኤኒቲንግ ኢትዮጵያ ውስጥ ለሚደረገው ነገር አጌንስት ኤሪትሪያንስ ተጠያቂ ነበር ዋን እንደሆነ አንፎርችኔትሊ ማሳወቅ ይኖርብኛል። ምን ይደረግ? ምንድን ነው የምታደርገው? እሱ የኔ ስራ አይደለም። ግን መከራ ውስጥ ገብቷል፣ ተቀርቅሯል። ስሙልኝ፣ የዚህ ጋ እንግዲህ ስሙልኝ። አንፕሮቮክድ ምንም ሪዝነብል ያልሆነ ፕሮቮኬሽን ምንም ምክንያት ሳይኖረው የኤርትራ ህዝብ በሞተበት የብቹን መንግስት ባቋቋመበት ተባብሮ እንዲህ አይነት እና አጌንስት ህዝብ ይሁኑ ጥላቻ ኦፍኮርስ በትግሬዎች ላይ የሚያደርገው የነበረ ጥላቻ ታውቃላችሁ። በትግሬዎች አይ እንደተመዘገበ ማሳወቅ እፈልጋለሁ። በነገራችን ላይ ከእንትን ጋር ከዝሆን ጋር ወዳደራለሁ ብላ ስትነፋፋ ቆየችና ተነፋችና ተሰነዳች። እንደዛ ነው የሚሆነው። እነዚህ ከኢትዮጵያ ጋር ወዳደራለሁ ብላ ስትነፋፋ በአንድ ቃል ለፍቼ ነው የማልፈው። ላይክ ኢትዮጵያ በታሪኳ ተወራ ታቅብለ ስናወረኛ እየተመጻደቅ ነው። እየተወዳደረ የለም ከኢትዮጵያ ጋር ማንም ሰው። ሶማሌም አልተወዳደረ፣ ኤርትራዊም አልተወዳደረ፣ ሱዳንም አልተወዳደረ፣ ጅቡቲም አልተወዳደረ። የውድድር ሜንታሊቲ የምታመጣው ያለው አንተ በእልምህ የምታመጣው መከራ ነው። አንድ ነገር ፈልገሃል፣ ያ ሪጅን እንዲበጠበጥ ፈልገሃል። ሰው ምን ልታወራ ትችላለህ አንተ? እኛ እኮ የጣሊያን ባሪያዎች ነበርን፣ ስለዚህ ነፃ ወጥተናል ብለህ ነፃነት ቀንን የምታከብር ባርነት ሰውን እየመሰከር ነጻነት ይኖራል። ሰውየው የኢትዮጵያ ሕዝብም ያከብራል እኮ አይደለም። ጃንሆይ የተመለሰበት ከባርነት ጣሊያን አገርህን ይዞት ለአምስት ዓመት ከዛ መጥቶ ነፃ የወጣበት ነገር እልልልል ብለህ አልተቀበልከውም?
أهونس بيامتو متاكربو متاكبرو يعني بقال هذا اللهم بأفريكان كولونال هيستري سكيل أنت بقات أمي ليفت هون ليفت أوفر هون أوكي أمي سامتا قسهال أنت بكزيها تامت مينو أم بالاقي يسرعو طاليان هررين منامن هل يسرعو طاليان هذا اللهم أدي سابا غرازياني هالكسام سدس كيلو يمن دنون لماذا مومي بالو يتنياو من دنو يهولو نگر تسرطول لقهار مي بالو مانو يسرطول تقستها لبرم جانهوين وطانو عنا برم دكي تبيا كزا تملسو هيدا لمن دي نتعنت كن يا وجكو لكن ده مانم أفريكاوي هولو نم أفريكاوي باراتنا لقن أقر يانتا قرنو تقور هزب يشتح أوفيشل يشتح 1945 درس. It's unfortunate, but I'm not sure. And the Hainet Lacha, and the Hainet Lacha, Eritrawian Italian Ashker, Hulum Ashker and the Berata Gamin, Africa Betekla, Third World Betekla, Kahindiska China, Ska Vietnam, Ska Cambodia, Latin America, the entire Latin America. Mindanomutala. كالم هزب قاتل تعلان لبندسي من دي هاي نتم كت بعد موس تغزي چالا كم ياك خوالا يكره فترات انيوز ازي قام منانا ساو پوينت ممسلو سيرات كلا قوما حتو قرنت ننسا قرنت كتن سادمو انيا سبن جن سبن انقوان انا لتتقاو بروكو ما تايو تاقال دقنا بانتا كولنائز لدرق اريتراو من اين الدفرت نو بنات أسابن يزه عدت لن متاك أم كشاك أنت وانتنا لمن أهون أتمتا أهون لمن أتمتا أمكونا ملي من يستبقى لمن دينا متبقى بإنترا بمريتوانا ببهروا أني تايم نو كونا ملا شاك أني تايم يور ويكام كونا ملا اندي سلقين إيتوبيا هزب بدن بندي قباتشو مفلقو لإيتوبيا هزب تلا كبر ندالن تاقال لا تشني يا ريتنياس اهونم يهلج بميارغو نك ابيتشو نا ننز بميارغو تكليت رقابلن نيو بلو نو يمكرو يس يسوماليام يسوماليون بريزيدنت اساسا فوتي انيا نا سوماليانس ان سبرابل ان لا ياي فتو ينيا ريل براذرز ينيا ريل اهتوچ وندموچ سوماليانس نا سودانيز ناتشو نات ايثيوبيانس The practice in Nayan. You would have to learn Kasudan, Kajibuti, Kazi, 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 Noram culture, Ethiopian culture, Gagnius. Your border conflict in Eritrea and Sudan and Lacho, Sudan and Ethiopian Lacho. Your border conflict, Sudan and Amen, Djibouti and Eritrea and Lacho. Ethiopia again. سومالي هاوس كبتا كفاف لاتشو اهونم لمورر تفلق على شان الامر يوراري منفس كهلوم ولا يكر اسكيب ميد anyway. يمورر كاباسيتي اللام كونو ملي بات ابدها يتبتا تسك اوكي تقرأو تشو بچاچو بچاچو بيموتو اتشروچو اهونو بامارو تشو بكت تادي سابان دمي قولنا قال إثيوبيا هزب كزي مكرا كزي نكرسا ملايت مشالا لبت لين سين جاما يا جن لين أنا قرأت ما بعلم أكف قديو تنقلي إرثرا رأسوان يشاري تلو على ما يقرن إثيوبيا إرثرا رأسوان يشاري تلو على ما يقرن إثيوبيا قوي رأس قرطا ستر مت أمت رم تلو سول سول هذا الجيم تتلت تلو يا الله إرثرا هزب ولا فيتي هذا لو يه مت تتلت تلو يا الله أنت له تكفف له عند أجر بجزات يا كاتش And his mustwaber hakatach. Mitlam Munusawash, Belmena Alam Serecho. Memrat hakatach. Bahimano did it at the Sachu. Bezeret with at the Sachu. Zetana Pandera is a hagar and legend metal. Your bedyagar. Master Dadder hakatach, Messazinated his. But I'm a sazin.
መጨረሻ ላይ ደግሞ ትግራይ እና አማራው አንድ ላይ ቲም አፕ ማድረግ እንዳለበት ራስን ሲብ ለማድረግ ተወቀ ሶማሊያውም ጭምር አትወጣትም ከዚህ ምስቴ ኤሪትሪያ ኤሪትሪያ ኖ ኖ ኖ ኖ ኖ ኢትስ ፋር አዌይ ፋር አዌይ ራይት ዴር ኢን ዩር ሆም ኖ ምለ ያለው ሰው ባይ ዘ ዌይ ልንገር አን ነገር ኢፍ ዩ ፑሽ አስ ሶ ማች ደሞ ማን ደግፍበት ምክንያት የለም ነው ምን እስካሁን ድረስ ግን ዝም ብለን ያያየን ነው አንቃሻ ስታለች ይሄ ግን የፖለቲካ ካርዳችን እንደሆነ እናቃለን because የኢትዮጵያ ህዝብ ነጻ መውጣት አለበት ከናት የትግራይ ህዝብ ነጻ መውጣት አለበት የቀረው የትግራይ ህዝብ ነጻ መውጣት አለበት እነሱን ጨርሳችሁ ምንም ስሜት ሳይኖር የአማራን ህዝብ እንደዚህ ስታረጉ of course የኦሮሞ ህዝብ ደግሞ ምን ላይ እንደተጠበሰ ሶማሊያ ውስጥ ታላችሁ አላችሁ እሱም ተጠበሰ እኮ war everywhere war everywhere እዛ እዚህ ያሉ ኤርትራ 300 ሺህ ኤርትራውያን አሉ እ ሰብሰብን አስረን ወደ ውጭ ሀገር ምንልካቸው መሰለ እንዴ አሰልጥነ ወታደራ ጋር ኤርትራ ልንመርሳቸው አለ ስማ እዚህ ጋር የኢትዮጵያ ህዝብ የኛ ህዝብ የታሰረ እንዳለ ናቃለ ነው በደንብ ናቃለ አንፎርቹኔት ነው ከዚህ ሁሉ መከራ በኋላ ይቅርታ አርጎ ራሱ ተመልሶ ዘሚኖረውም ኢትዮጵያዊ ሆኖ የተወለደውም ለክወያኔ እንዳረገችው እሱ ሳይበቃ አሁንም ማሰር ጀምራችኋል ይሄ ግን ያልፋል ይሄኛው ግን ያልፋል በታሪክ ግን ተጽፎ ነው የሚያልፈው እዚህ ቦታ ላይ 300 ሺህ ኤሪትሪያውስ አስረን ሲል እንደቃ እንደ ፍየል እንደ በሬ ዲፖርት ማድረግ አንድ ነገር ነው አስሬ አሰልጥዬ አገሩን እንዲያጠፋ ልከዋለሁ ማለት ፋሽዝም እንደሆነ ነው የምናውቀው ይሄኛው በታሪካችን ውስጥ ሬጅስተርድ ሆኖ ይኖራል የስዩም ተሾመ ኢንቴንሽን ባይደረግም ኢንቴንሽኑ ራሱ የኤርትራን ህዝብ ለማጥፋት የትግራይን ህዝብ እንዳጠፋ አሁንም ያማራን ህዝብ እንደሚያጠፉት እዛውስ ገብቶ ሌላ አይነት ፕሮብለም ከኛ ጋር እንደጀመረ ይቆጠራል ይሄኛው ትሬት ነው ለጂኖሳይድ ይሄኛው ለኤሪትሪያኖች ትሬት ነው ለጥፋት ሪፊጂስ ለሰጀማ ምንም ማቁ ሪፊጂስ እንግደላቸው አንቀን ወስደን አገራቸው እንዲያጠፉ ህዝባቸውን ያጥፉ እንዲህ አይነት ጨዋታ የት ላይ እንደሚመጨረሻ ላይ እንዲ በፉከራ መሄድ ነገር አይደለም ለኛ ግን ታሪክ ነው ማስጠንቀቂያ ነው እስማራሮፍታይ አሶላክስ እሱ ነገር ይሄ ባለፈው እዚህ ያለው ኤርትራ የምትለው ነው እንደገና ባለፈውም ቅድም ፕሮግራም ሲያሰራብ የነበረ አይ ነው እሺ ደስ የሚለው ፓም መሰለ እያው አዲግራስ ጀምረናል ትራንስ ስልጣና ጀምረናል እንግዲህ ምንም ማድረግ አንችልም እኔ ቆም ያሰቀኝ አይ ብልጽግና ፕሮፓጋንዳ ስትሰሩ እንኳን እንደ ቲፒኤልኤፍ የሆነ ታክቲክ አትጠቀሙ አሁን አሰለጠንክ ኦኬ አድግራት ውስጥ አሰለጠንክ የት አለ አትሊስት ሻቢያ የሶማሊያ ወታደሮች ኤርትራ ውስጥ አሰልጥኖ በግልጽ በድብቅ ሳይሆን በግልጽ የሶማሊያ ፕሬዚደንት መጥቶ የኤርትራ ፕሬዚደንት በተገኘበት አስመርቆ አስታጥቆ ወደ ሀገራቸው ሸኛቸው እናንተ አዲግራት ላይ ያቋቋማችሁት የኤርትራን መንግስት ይገለብጣል ብላችሁ ያቋቋማችሁት ይሄ እናቶችንና ህፃናትን በአውሮፓና በአሜሪካ በድንጋይና በዱላ ሲያባረር የሚውለው ተስፋ የቆረጠ የኤርትራ ህዝብ የሚቃወም ቡድን አሁን አዲግራት ላይ አይ ቲንክ አራት ወር ምናምን አልፎታል አይደል የደረሰ አንድ ወታደር ለመሰልጠን ቢያንስ አዲግራት ያዲግራት ልጅ ያስመራ ልጅ እየነገረ ነው ስማው እኮ ነው ምን ካሁን በኋላ ትግራይና ኤርትራ ብለህ የምታጣላው ነገር የለም እኛ እንታረቃለን እኛ ከትግራይ ህዝብ ጋር ምንም ፕሮብለም የለም
يتقرأ حزب من ذلك إن يفعل على زورن عندما نتارك يتوقع إن سرابت هذا الدم أنت متك الساوز ما كنت مستقبل أتارقهم not anymore وياني يوم هيدا أبتشو مهيدا يتقرأ حزبنا يرترى حزب قد تفاقره يورا يتقرأ حزبنا يفعل حزب قد تفاقره يورا يتقرأ حزبنا يمر حزب قد تفاقره يورا I guarantee you about that ينقر راسو ينقر ليجي ينقر سوستور يحصل لبا عون ألفوال اسكي أسلتناتشو عون عدي قرات لك أسلتناتشو يدر راسو لا أنا ينكوان يقاوم عليه متلوت عرلم عدي قرات قبتو كوش أغرنا كمن قبتو تعدقو سوستور سلطنو بإرترا من قس لما قلبت عون بتفترو يتوبيانا يإرترا تنش كرشو كاوروبا نا كاميريكا تنستو عدي سابا مقبط على الشارع ممكن يعطو ميفر يمتلوت عرلم عدي قرات قبتو كوش أغرنا كمن قبتو تعدقو سوستور سلطنو بإرترا من قس لما قلبت عون بتفترو يتوبيانا يإرترا تنش كرشو كاوروبا نا كاميريكا تنستو عدي سابا مقبط على الشارع ممكن يعطو ميفر شابيا أديس أباو سكيريتي ون تكوتات روسلالة يفننا ليجد لنا الولي ياسرنا بلو سلم ياسبو زيالو يرتران هزب ميقاوم ونقراتشن لا يرتران هزقوام يلو كبلس اقنا هستقا نزي سووش إيتوبيا مقوان يليلا أقر يا أوروبا نا يا أمريكا زيقنت يزو أديس أباو ممتعتا تشال أنا يملو بروپوغاندا ستسرو هزبن يمي أسامن مريت لا يالون حق لمسرات مكرونا إيه أصلت أنا نالي ألكو أرجن حمدو إن لو على الدنيا جزء يترس سمعت عن أصلت أنا نالي ميلو ثانس سبت شومة تاريخنا تقومه يتبقى وتقدر تشنفاك من أم مثله أضرب لبتوا هذا الذي هو تأكل تأتلبلك راسو نب نقرأنا برامدي هون ده زارع الجونة إن ده سالك تكتكتو على ملا سمبلاي للم ديوتا على للم ديوتا وياني أتنور النبرة دي سماهون إن يبان نور نبرة نور إن أنتن فرتو أنتن فرتو إريترا ونهلا ميلي مثل هالد تاريكين أتاقو من دين ديتن دي تكتكتك كلهم إريترا وستيقبا وتدري وطا اللي إتيوبيا يهنن إن يا إريتريانس بدبنا قوم بلنا سدادك بتعم سدادك ترى جمبرانو قبل منو ماركان سر شوف البرنامج هذا رابي نبرو أي نو ماشي بس اللي هو باب مثلا إيه واتي كراس جمبرانو ترانس سلطان جمبرانو قبل منو ماركان سر يلا بس سفروا بسرعة بس سفروا كنا ما سفر يلا بس سفر كم كنا تسفر على دفنتلي كتغراي غاس تارغو ستطالو جينوسايد اندم تارغو اناكم نبر اهو غن تاقوال بدب جبتونال كنانتا غا هوننيا ترغارجن يا ايتوبيا حزب يونيتي بلا تمام تن دماچين بافسسنبت ادلم بفرد كبت قنات فردال ويت اند سي اننا قال لنقر مفلقو تشوم لايف ان دنجر ارغال يسو هيو تريتن يارك بسلام نور الله بله بسلام متتنيا بيت بوتا يلم مملال يا مارا حزب تقلالا طلاتنا يا اتراو حزب تقلالا طلاتنا يا تقرا حزب تقلالا طلاتنا بريجيديس يونك مينياك لاند يا ربو حزب دومو يتوس انداس كباوتا بقدم دومو توطالك صوماليا بقى ستل ينبروا سو دومو ديسغريسفولي يسومالي أغادي راسو سكير مارغ ماتل بيت يزيو سيدرسان واتش انسي سر واتش انسي ميتك أغوانا قبتنا زايلون إرترا من قسطيني كوو مسلونو بس اتنو ماسو غرين شواليني سايا سفوركين أبي يامل رماسو غرين سرسكول ما ندمي وقتا يالله بقربو كولو سايا سفوركي بموت ليهن إشلا بيتو بيهوكين يوردن دمائي چلتا قال ناتا غاقن هايلة سلاسين يلووتو يأترا سراغن درقون يامتاو يأترا سراغن
سنو يا بابا سو هذا لا دي إثيوبيا سودان سموه ما تبغى ترجع تتقالو دمت ما توني أتفاو جانو إريتريانس إنه ده شوال إثيوبيا ليس جامن إني أنا أسك أيون نجيو جيو أشكن كبر مستهان شلب إيه ناس كفر زكاة سنور النزمنا كذي وتنو إريتريا ونزاه على اللامن نجات باقا من أمته تكتات الله إذا أنت لم نتعاوت إريتراوي جان هوين يقلبت أوسنا أنكر أوف ذا ستراجل هونو درقون يسنا كلو أقرون يسبرو مسنو كتب يوش هونو كليلا إثيوبيا سكاونو أنا لم نتعاوت ويانين دومو أفرد ما يسبرنا أوسنو أهوني هين يو تنشو لك دومو بجورو بجورو قرطتون دزيارغو يرتران هزب سينكا زاكا سايدرس بيدرسم ترونو بايدرسم ترونو anyway يتبقى هزبوش أكبرا چوارلو جن يهيسو يهي انده ليلو چندم يوان كجن ميات رات النقرين مقالنا كسوماليام قاتل أكفه ينيا وندموش ينيا brothers and sisters من ميالا روغو سووش جنا ليدلا دانو برو غراتشو سيزارو بقى ساي نسو عندما دقف إن يلم النارق الله شو نسو نمان بركة أتيشل ما قلبتين يا مهون شرالة يا ود نيجنا ينورهم نمبل يسوع عليه حزب نسو كا أقاماله بدم بارك يكتب يا حزب كا أقاماله مرزنو يهسوي نزي مرزوش ناتشو يكتب يا حزب سيفت يتقرأ حزب سيفت يقولون يا مرا يقربوا يسمعوا إمن يالو النزي تورنتوس لياس قباتشو نو لسي جامل أزان إريتريان دومو يسلام سو بمهون يهيك الليتا مارق ما تشلو شاتي يبلا أمين أفلفو لقر هزب ليه تفان دوهونا ينقر قواتشنو مريا قن هيوتو ألموس اندومو تارقا تشكتو بس أفرقنا ما سفر مالتين ጦርነት የሚጀምረው እንዴት መሰለ አለቀይ አንደኛ መርቀኖ ስቱዲዮ ውስጥ መግባት ይቀርብ መርቀኖ ስቱዲዮ ውስጥ መግባት ቡዚ አናገራል ለሱ የሚመቸውን በቲፒኤልኤፍ ጊዜ ጀምሮ አንተም ስትከሰስበት የነበረው ኮውጭ መንግስ አልጋ ተባብሮ መንግስ ለመገልበጥ ትጉምበት ሰባት ጋር ከመናምን ተብሎ ስትወቀሰበት የነበረው አትሊስት ኤርትራ መንግስት ቲፒኤልኤፍ በስልጣን በነበረበት ጊዜ ብዙ የኢትዮጵያ ተቃዋሚ ፓርቲዎችን ያሰለጠነው የኤርትራ መንግስት ተቃዋሚ ስልጣና ያስገባቹት የዛሬ 3 ወር 4 ወር የደረሰ ሲጀመር አዲግራት ለሻቢያ እንጂ ለብልጽግና አይቀርበው ወደድክም ጠላህም አሁን እየሰማን ያለነው ሽመንጆሪ ነው ወንድም አስመራ ነው ያለው ኤርትራ ከፍተኛ ባለስልጣናት ጋር እየተነጋገረ ነው ወደድክም ጠላህም ህወሓት ከፋኖ ጋር ከተስማማ 4 ኪሎ የሚገባው በ4 ሰዓት ውስጥ ነው 4 ሰዓት ነው የሚፈጀው ሀዲላኪና that sound familiar to you የነገረህ ነው እኮ እንተዋወቃለን አይደለ ያ ከአማራ ክልል ይነሳል ያኛው ከትግራይ ክልል ይነሳል ጃልሞሮ ከወለጋና ከሌሎች ኦሮሚያ ወረዳዎች ይነሳል አለቀ ኢቱን ኤርትራውያ ኢትዮጵያ ጓዳ ገብቶ ማንዛ አድርስ ነው የሚባለው የገባበት የተከረከረ አድርስ በርጫ ስትበላ ያየው ህን አፍሪካን በጠቅላላ አብዩዝ አርገ እኔ ብቻ ነኝ እኔ ብቻ ነኝ እኔ ነኝ the best african እኔ ነኝ the best black man ሌላ ዋይረባ ቢያርክ ታምታታ መጨረሻ ኦሮሚያ ጋ ጥብስ ያንተ ሾፍ ለዚ መጨረሻ አንተንም እንደሚበላ ነው ነገር እንዳንተ አርገኝ አንተ ያስቀመጥከው ቦታ ያንተ ትምክት ያስቀመጠህ ቦታ ሲዩሜ እድሜ ይስጥህ ብቻ ነው ለናምለው ነገር ያረጥ ከጀመሩ ቆይቷል መበጥበጥ ከጀመሩ ቆይቷል ያማራ ግድብ ጉዳይ እየበጠበጠ ያሉት እነሱ ናቸው እረፉ ተብሎ አስማም ትግራይ ጉዳይ ጣልቃ መግባት አላቆሙ በአፋር ጉዳይ ትግራይ ውስጥ መግባታችን ስለ ትግሪዎች ኬር አርጋ አይደለም አማራው ፋኖ ውስጥ ደግሞ ምክንያት ነው ተመታን አማሮች አሸነፉ ኦሮሞዎችን ለላ ማለት
ግን ዛግኒ ያስፈሳህ ነው የኤርትራ ጉልበት እኮ ያስፈልጋውም እኮ ነው ማለት ማን አንተ ጀግና ሆነህ ነው ከነሱ በላ ከማራ በላይ ጀግና ሆነህ ነው አንተ ለምን እዚህ ካውስት የምትቀባጥረው ከትግራይ ህዝብ በላይ ጀግና ሆነህ ነው ተንጠልጣይ ተንጠልጥለህ ነው ለዚህ ጋር የቆምከው እኮ እንደወያኔ እኮ ነው ማለት በደብ አርጎ ይወግራሃል በደብ አርጎ ቀጥ ያደርጋሃል የፋኖ ህዝብና የትግራይ ህዝብ ወያኔው ዞር ካለ በኋላ ደግሞ ትግራይ ምን እንደሚሆን ታውቃለህ ከድሮ በላይ በበለጠ ሁኔታ ክነት እንደምናደርግ ፎርጌት አታ ዞሮ ዞሮ እዛውስ እንደምንገባ ታወቀ ሀዲይ ላይክና ሻቢያና ወያኔ ቢገናኝ አሁን ቅሪ ለሃል እንደ ያንተ መሪ አይደለም እንደ ይጀምራው ያንተ መሪ አይደለም እንደ ካለ እናንተ ጀምራችሁ እንደዛ አይደለም ለክፋት አሁን ደግሞ ማን ወሰደው ነው ያንሳ it's like and mind between consciousness and ego ማን ወሰደው ነው ሲጋቁ የትግራይ ህዝብ ምን እንዳረከው ያቃል ከኤርትራኖች ጋር ቲም አፕ ያደረጋውን ቅር ይልሃል እንዳት የኤርትራ ህዝብሳ የኤርትራ ሰራዊት ከአማሮች ጋር ቲም አፕ ያደረ ቅር ይልሃል ከኔ ጋር ሆነ አማራውን ደብድበው ስላልክ አይደለም እንቢየው ስላል የተጣላ ይመስልሻል ይመስልሻል መበጥበጥ አላቆሙ አቁሙ ተብለው አላቆሙ ሰላም ስምነት ማን ወይ ሙቻል በሪት ላይ መሰረት ያደረገ ባይላተራል አግሪመንት ፈርሙ ሲባል አይፈርሙ መኖር የሚፈልጉት እየበጠበጡ መኖር የሚፈልጉት ተጋም ይፈርም እኮ የለም እኮ ነው እስክትሰለጥን ድረስ በህግ እስክትገዛ ድረስ እንዲህ ብሎ የሚያይህም ሰው የለም ሶማሌዎቹ ማስወጡ በገዛ ራስ ፖርቶች አክሰሶች ዘታ ለሰንጀመን እንዲህ ጋር ነገር ምንግራችሁ ምንድነው የኤርትራ ፖርቶች የሶማሌ የኬንያ የሱዳን አክሰስብል ናቸው ለነሱ ለጅቡቲ ለኢትዮጵያ ግን ክብር 125 አርቲክል ስካስከበረ ድረስ ነው ስካከበረ ድረስ ነው የሶማሌ ወደቦች እንደሆኑ ስካመነ ድረስ ነው መጀመሪያ እሱን ማረግ አለበት ከመጠቀሙ በፊት ትራንሲቲንግ ስቴትስ ናቸው የሚባሉት እነዛ ላንድ ላክድ ስቴት ባላለች ኢትዮጵያ ልክ እንደ 44 አገሮች 45 አገሮች አለም ስፔሻል ትሪትመንት የለም ተስማምተህ በህግ ነው ብትዘግ ብትገለበት ሰመርሶልት ብታደር በእጅ ብትሄድ እዋኛለው ብትል ብታልም ቁጭ ብለ እዛችው እየተዋጋ ራስ እየተራብት ኖራታለ እንጂ ምንም ነገር ማለት ነው። ቁጥ እየሰረቁ እየዘረፉ ነው። ካንተ ጋር ካንተ የሚዘርፍ ኢትዮጵያዊ ኤርትራዊ በእናታችሁ እናንተ አይደላችሁ እንደ ዘርፋችሁ ያወጣችሁን ከኛ በወያኔ ዘመን እንደናንተ የሚዘርፍ አለ እንደ እርስ በርሳችሁ የምትዘራረፉ ሰዎች ለእርዳታ የመጣ ምግብ የምትሰርቁ ሰዎች ደሞዝ የማትከፍሉ ሰዎች እኛን ደግሞ ሆስፒታል የምታፈነዱ ቤተክርስቲያን እዛ ጋር የምትሸኑ ሰዎች ኢትዮጵያን ሳዘ ዩኒት ነው በካራ በምናምን የምትቀዳድብ ሰዎች ሬሳ ከመሬት አውታችሁ የምትጥሉ ሰዎች ላሞራ ጭካኔ ከማህፀን ሰው የምታወጡ ሰዎች ይህን ካልቸር ይዘ አላደለ ተንጠልጣይ ትላለ እንዴ ዘራፊ ማን ነው አንተ ነው ማን ነው የሚዘርፈው ያለው ምግብ እንኳን ያለ ህዝብ መጥቶ በቃ አንሰጣችሁ ዘራፊዎች ናችሁ የትግራይ ህዝብ እንዲህ ያለቀ ምንም ኮንሰርን ማረጋችሁ ሰዎች የአማራ ደግሞ ህዝብ እንደዛ እንደሚሆን የታወቀ ያለ ህዝብ ተጨንቆ በራብ በኢትዮጵያ ራብ ትግራይ ውስጥ እንደዚህ የሞተ ምንም ሴንሴሽን የማይሰጥ የታይነ ስዳደ ኦኬ እንደዛ ከሆነ እናንተ አማራ ክልል ገብታችሁ እንደምትበጠብጡት እኛ ባዲግራት ወኩል መጣ ለምን አትመጣን በዛ በድሮን እኮ ነው ማለት ቶ አዲግራት ናስከባህ ይሄ ልጅ ያስገባ ይሄ በጣም ያንገር ልጅ ነው ኦኬ ለምን አንተ አትመጣን በድሮን በምናምን ባዲግራት ምን አመጣ በሰማይና ተንጠልጥለ በባህር ኃይል ወሬ በርከዛ ባህር ኃይል ይዘና ና በመሬትና ወንድ ኮን ግጠመው መተ ግጠመው ግን አንተ ፋሺዝም አካሄድሃል የኤርትራ ህዝብ እንዲጨረስ ትፈልጋለህ ይሄ ደግሞ በታሪካችን ሂስትሪ ሆኖ እንደሚቀመጥ
ህዝባችን ደግሞ እንደሚያቁ ልጆቻችንም እንደሚያቁት ኢትዮጵያ ውስጥ አንድ ኤርትራዊ የተጎዳ ነው ጉዳቱ በጠቅላላ አንተ ፓርት ኦፍ ኢት እንደሆነ በዚህ ፕሮፓጋንዳ የኛው አዘረከር ይዘናል ይሄንን ላሳውቅ ፈልጋለሁ አንድ በለ ሁለተኛ እኛ በዚህ በኩል ስመጣ በጦርነት ጀምራ እኔ እኮ መቼ ነው የምትመጡ ነው የኔ ጥያቄ መቼ ነው ባድግራት በኩል የምትመጡት መቼ ነው እነዚህ ሊመጡ ከቦ እነሳ ጦርነት ከተነሳ ደግሞ እኛ ሰብን ይዘን ወርቅጤን እስኪያዝ መጀመር ብቻናን እስኪያዝ መጀመር አበናላ የማራ ናገሮች እስካውጣ አሁን ደግሞ በቅርቡ ጎንደር ይሄዳል የታወቀ ነው አይደለም ባህር ዳር ምናምን ያለ ነው ዘዛለ እስኪ ወርቅጤን ነጻውጣ ማለት ዲፕ ሳውዝ እምቢሮ ሄደ ባቡሩስ ነጻውጣ ጎንጎ ፋውስ ከብት ኦኬ አውጣ እስኪ ነጻልታ ትግራይን እስኪ መተን ካው ቴታይነት አሰብ ይላል መናታች እኔ እኮ በብጹ ፎይ ሬፈረንስ ማሳው እንዴት አድርገው ነጻ እንዳወጡት ሻቢያ ከኢትዮጵያ ኔቪ ሳሊድ የሆነ ኔቪ ምን አድርገው እንዳሽከረከሩት በቦትስ ሆኖ ብላለን ተመዝግቦላል ኦል ሃፍ ቱ ዱ ኢዝ አክሰስ ኢት እዚህ በቪዲዮ ታዋለ ምን አይነት ጦርነት እንደነበረ እንኳን እናንተ አሁን ግን ትዝብት ነው ኦፍ ኮርስ ትዝብት ነው በጣም ትዝብት ነው ለኛ ለኤሪትሪያንስ ግን ምን እንዴት አድርገን ማኔጅ እንደምናደርገው ካሁን በኋላ ይሄኛው የላስት የመጨረሻው trust breaking ቢየኖ ምነግር በጣም ዲስፖይንትድ ነን ምንም ደማታረክ ሽባ እንደሆንክ እናቃለን ግን ካንተ ጋር ዲል ለማድረግ እንኳንና ሰው አራዊት ማድረግ አይችልም በተግራራ አንድ ነገር ትናገራለህ ዘሬ በነገታው ፍላሽስ አንዴት አመሰግናለህ አንዴት ትጠላለህ ከራስ ጋር የተጣላ ፍጥረት ነው ዲፕሎማት ለኛ ድራማ ነው ካሁን በኋላ የኢትዮጵያ አክቲቪቲ ማለት we don't even need the Ethiopians I'm telling you ye ethiopia economy kene le ertra economy ay normal no yalo su jawar no na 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 tomokakren le nda hamatus nya salam bcha no mna salamachin ka yale market betekralla kenalte ga mindin no mna what is that who cut karhone mindin no kenalte ga abno misera so atende somalia amnachwal ahun የጅቡቲ ሰው ያምናችኋል? ኬንያ ያምናችሁ ይችላሉ? ትግራዎች ያምናችኋል? አማሮች ያምናችኋል? ወደ ሌላ ሳንሄድ ቤኒሻንጉል ያምናሃል ወይ? ወይስ ጋምቤላው ነው የሚያምን? ወይስ ሳው ሱዳኒዝ ነው የሚያምን? ኤጂፕሽያን ያምናሃል? ኤርትራው ያምናሃል? እንደተላከፈ ድሮ ከሁሉም ጋር እየተላከፍክ አሰብን ይዛለሁ ትላለ እንዴ አንተ አንካሳ ልንገር አንካሳ የማይንድ አንካሳ በኃይልም አንካሳ በሁሉም አንካሳ አሰብን ዲተርጓለመው ይሄ በርጫ ልዩ ነገር መሆን አለበት ባይለኝ ያ ግን ሌላ ነገር አይመጣም ወባለ ማቀፍ ጉዳዮች እንግዲህ ኤርትራ ራሷን ቻለች ለዋላ ሀገር ነች ኤርትራ ራሷን ቻለች ለዋላ ሀገር ነች ኢትዮጵያ ጓይዳውስ ጋር እኮ ይሄ ጆርናሊዝም ለምንድን ነው የምታስወጡ ይሄ ሰው የምን ሊያርግላችሁ ነው የምታመጡት ያላችሁ ይሄ ብቻ ነው እንዴ ኢንተለክቹዋል አለው ኢትዮጵያ ውስጥ እንዴ ምንድን ነው የምታረጉት ምን አይነት ቅሌት ነው ይሄ ሰው ይሄ ይውረድ እኮ ነው ብላችኋል ሌላ አይነት ጦስ ውስጥ ላስገባችሁ አይ አም ቴሊንግ ዩ ለጫት ፍራንክ ታስተር መጠመጥ ነው የምትለው እሱ እንዳለ ሆኖ እሱ ሌላ ጉዳይ ነው እንዳለ ሆኖ ነው የምትለው ያለው አካንተ ጋር ማውራት ምክንያቱም ይህን ሰውዬ እንደ ናሌጅ ፉል ሰው እንደ ትልቅ ሪሶርስ እንዳለው የምታምጣው ሰውዬ የምታመርከው ይህንን ልክ ያለህን ነገር የቦካ ነው የምታወ ካፓሲቲም ያለህን ለምና እሱ እንዳለ ሆኖ ኤሪትሪያ ኖ ዊ ዶንት ዱ ዛት ማን ፋር ቢዮንድ እንኳና ከእናንተ ጋር ፎርጌት የእኛ ሌቨል ሌላ ነገር ነው ካሁን በኋላ ሌላ ነው አምላክ ያግዘን ይሆናል ከእናንተ ጋር መወዳደር አንችልም እኛ ጋር እናንተ ከአፍሪካ በጠቅላላ
كنرواندا قاموا ولا دراتشلو كأوغاندا كمان نمقى عندي هاي نت يونيك اكسبيرينس هلا في السو يلم إذا بدا هنا تشو كغانانا كزامبيا كا اسكي تزاقاتا تمام تاتا 30 مليون مكفل ما يتشل government is a seven is a lot of land. They were I'm not going to be able to do it. أتسرد جبننت بين تراويناك أمارم لكن دنيا جبنوش ناجو جبننت كو كوز كونو قلبتنا بزات قادل كوز كونو للا قادل إيو بوكا لتواقانو متستنتاتا إزاي يورارات أنو يسواقانو سكبتا للا دي أمارا وست مريتي واقاها لكونو بدا وصلات يتقوقا منو إذا يتراجع أسر يتدرجنا على ما طرأت في النكر، بترجع غابي يتدرجنا بريسم مارو، بزاريولت يجوا قياسا وايوه بتوش كوميشن، إسمكو يهندو نوبا مار رجعت، مغرجة أو صور إسمكو، بعد سوا. هذا غير أبز سؤالي ناتاتهم تناي سواي مسألات، ما بعده يجوا قياما قصدي زوطرة، مزوطاتين ياتا كوين السر. إذا كله نبعد إيرتران كله عنيرو مزبل إذا كله زمرمر زول لبعلو زعبا إيرتران وأنت زاري بالله سلزي إذا نجرز حق خدخونه كرجال سألكم ده ليه مالتي؟ أوكي. آه يبي كيمو إيرترانج كيبوتاو يتركمو يتأثرون أشوا مالت براسو بمنجست يتو أقامو ييجوا بياسة باي مفتوش كوميشن بزاري ولا ترجع طوال. يم بتملكته مالتهم بإيرتران لا يتفلس ما يدون يقفصرنا. بدل بتملكتها كوميشنو ياتنا كراول ريبورتم سمونو يفادر قادر بروال سمونو بقلس يفادر قادر بروال هنا قرن قريه تجمرو عبي الى ارتا منقست جرباتشو كسط بوارا جمرو نوصفاتي كترم بريتوري عوصو من التكترو عبي الى ارتا منقست نوزاق على ايتوبياز بجرباتشو كسط جمرو تتاكي كونت مكاكل عندهم بايتوبيا عندو ارتا ناتشو مالتنو እስካተካ ላይ ታሰሩት ሰዎችም ምስክሮችን አካቶ የሚያወጣው ሪፖርት አብረን እንከታተላለን ኦኬ ክብሩት ክብራች ኢትዮጵያ ሰዎች እዚህ ጋር ነው ምን ሊደርሶናል ኢትዮጵያ ፋይናሊ ኤሪትሪያኖች ደማችን ካፈሰስ ይባል ሲትረገር ካለ ነው በኋላ ይሄን መንግስት ካደላደል ነው በኋላ ልክ ወያኔን አደልድለ እንደተነከስ ነው Exactly, that's the end of the Karakat Motarina, Tipios. You know, two men did not, but zigzagging, you're not a Fukar Kanyaga, but up to the scroll. Nazigo told you better put to title them Adarachu, Eritrawi, Eritrawachu, the Bukwach, Wendubochachuna, Subchanamulach, Mandam Ethiopia, Eritraus, and that's the end of Balachinus, even political biachinus. يتأثرت إثيوبيا نسولو نيت عندهم تريت عندهم النارك تمس كوران بس أنت نك عيتشو تعبان كوران إثيوبيا وين إني إرترا وين قا بتشاسة هون تقرا الله يهمن رأس يدرسه بزيسويه unfortunately جن إريتراوي
in the person Madame Little, no doubt you to go and please take good care of the retreat. No matter what you. Of course, a net of one more. But I'm the one. And the Gananda Zili, there's a bit. Minceradic. So your port are felicum usage. Look, I was circum and it's rather. And Ethiopians, Yenagar, Benabar got you. I can meditate with Yalfa, him. Yalfa. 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 But for Tarik and that too. As for this guy, Siyum mi balogin, Eritrea rich guy, bedem tenekatu. Bedem tenekatu, ladies and gentlemen. I'm very sorry to say this. Eritrea dem, a juice. And that lebet, beget et an agare, be Eritrea rich guy, a fascistic, gidlet. Marag mi felix on duhone, bedem tenekatu, am laki maro. Amaroch, Amlaki Marok, Eritreanoch, Amlaki Marok, Tigreoch, Amlaki Marok, Somaloch, Amlaki Marok, Gambelaoch, Amlaki Marok, Oromoras, Zabiralta, Rasugin Helus Gepton. Ladies and gentlemen, keep it up. Menum Neger Bihon, Ethiopian, Eritrean's relationship, Benukakarim, at least, Bedistas. When you book the maximum salam, the Marab Lamokral, Menara go to Renal, I don't even know what to do from so. Menagar Maragachi. Menagar, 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 Fukur, Menekas Kola, Menezi Hainet. We had a bet no Nagar, there's so been a Dalagin and Nantum to Tazabutan, but you have a good day.